ተመልካቾቻችን አሁን ደግሞ በአጀንዳነት ወደ ያዝነው ርዕሰ ጉዳይ እናልፋው። የዛሬው አጀንዳችን የእንስሳት ሀብት ልማት ላይ ትኩረቱን አድርጓል። በድጋሚ አብራችሁን ቆዩ። በአካባቢው ያለውን ጸጋ ባለሀብቶች ሀብታቸውን ፈሰስ በማድረግ እንዲያለሙ የማስተዋወቅ ስራ እየሰራ መሆኑን የዋግ ህምራ ብሔረሰብ አስተዳደር ኢንዱስትሪ ኢንቨስትመንት መምሪያ አስታወቀ። በብሔረሰብ አስተዳደሩ የሳህላ ሰየምት ወረዳ አርሶ አደሮች እንስሳትን በብዛት በማርባት ይጠቀሳሉ። በቀለ ተሾመ ተጨማሪ አለው። የእንስሳት ሀብት ለኢኮኖሚ ግንባታ ያለው ሚና ከፍተኛ ቢሆንም በሀገር ብሎም በክልል ደረጃ ለዘርፉ ትኩረት ባለመሰጠቱም በሚፈለገው ልክ ጥቅም ላይ እየዋለ አይደለም። በክልላችን ከፍተኛ በግና ፍየል ከሚራባባቸው አካባቢዎች የዋግ ህምራ ብሔረሰብ አስተዳደር አንዱ ነው። የሳህላ ሰየምት ወረዳ አርሶ አደሮች ከበግና ፍየል ጋር ያላቸው ቁርኝት ከፍተኛ ነው። ከእለት ጉርሳቸው አልፎ ኑሯቸውን የሚመሩት እንደ ልጅ ተንከባክበው በሚያረቧቸው በግና ፍየሎች አማካኝነት ነው። የእኛው እኮ ፍየል ነው፣ ምርት ሌላ የለንም። በፍየል ነው የምንተዳደረው። ማጫም የሆነው እሱ ነው። ቀለብ ሸመታ የሚሆነውም እሱ ነው። ሌላ የለንም፣ በፍየል ነው። ሰባ ፍየል አለኝ። 500 እስከ 500 ያሉ አሉ። እያያችሁ እኮ ነው። በግ እንዳውም የበዛው በግ አልመጣም። እነሱ እኮ ነው የሚያተባብሩ። ባለው ያው እናፈራለን። አፍርተን ደግሞ ያው ኋላ ደግሞ ያው ሽጠን እንበላለን። የራሴ አንድ ሰባ ያህል ፍየል አለ። ድሮ ግን ወደ 300 እና 200 ነው ነበር። ልጆቻችንም እናስተምረው እነሱን ሽጠን ቤታችንን የምንመራው እነሱን ሽጠን በተለያዩ ነገሮች። መቼም የሰው ልጅ ህይወቱን የሚመራው በገንዘብ ነው፣ ግን እሱ ገንዘብ ግን በእነሱ ላይ። እነዚህ አርሶ አደሮች ከፍተኛ በግና ፍየል ቢያረቡም የእንስሳት ሀብቱ የተሻለ እንዲለማ ባለመደረጉና የገበያ ትስስር ባለመፈጠሩ ባላቸው ሀብት ልክ ተጠቃሚ አይደለንም ብለዋል። ከእንስሳት ተዋጽኦ ጋር ተያይዞ ሊሰሩ የሚችሉ ፋብሪካዎች እንዲከፈቱላቸውና ባለሀብቶችም የአካባቢያቸውን የበግና ፍየል ጸጋ ተረድተው እንዲያለሙላቸው ጠይቀዋል። ባለሀብት ይምጣና ያው እሱ ሽጠን ከሱ ሪክብና ከሱ ሽጠን እንሰዳለን እንላለን። ፋብሪካ ደግሞ ቢኖር እዚህ የበለጠ ፋብሪካ ደግሞ እዚህ የበለጠ ይኖርና በፋብሪካ እየሸጥና እንሰዳለን። አጠቃቀመችምን እናውቃለን ብለን ግን እናሳስባለን። ለእንስሳቱ ትኩረት አልተሰጠም፣ ከላይ ጀምሮ ማለት ነው። አሁን ዛሬ አሁን ይሻላል እንጂ ከዛን በፊት ያለው እናት ፍየል 300 እና 400 150 ነው ነበር። የስጋ ፋብሪካ የሊጦ ፋብሪካ ከዚህ ቢመጣት እሱም አንድ ድጋፍ። በሳህላ ሰየምት ወረዳ ወደ 103,000 በግና ፍየሎች መኖራቸውን የተናገሩት የወረዳው እንስሳትና አሳ ሀብት ልማት ተጠሪ ጽህፈት ቤት ኃላፊ አቶ ደጀን መሰለም ሀብቱ የበለጠ እንዲጨምር የተሻሻሉ ዝርያዎች እየቀረቡ መሆኑንና ጤናቸውንም የመንከባከብ ስራ እየተሰራ ነው ብለዋል። በተቻለ መጠን እንግዲህ በ13ቱም ቀበሌ የዘርፉ ባለሙያዎች አሉን፣ የጤናም የእርባታም ባለሙያዎች አሉ። በዛ ልክ የፓኬጅ ስልጠናውን ሰጥተን በተሻለ መጠን እዛው አካባቢ ያሉ የተሻሻሉ ዝርያዎችን ሴሌክት በማድረግ እነሱን እንዲራቡ ሙያዊ የሆነ ድጋፍ ነው እየሰጠን ያለ ነው። የሰውነት ክብደታቸውም የስጋ እንትናቸውም የተሻለ ስለሆነ ባለሀብት መጥቶ ወደ ወረዳችን ቢገባ ራሱ ብዙ ነገር ተጠቃሚ ይሆናል። አንደኛ እሱም ተጠቃሚ ይሆናል፣ ሁለተኛ ደግሞ ማህበረሰባችን መጠቀም እንችላለን። በዋግ ህምራ ብሔረሰብ አስተዳደር ከ731,000 በላይ በግና ፍየሎች መኖራቸውን የገለጹት የብሔረሰብ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያም የኢንቨስትመንት ማስፋፊያና የኢንዱስትሪ ዞን ልማት ቡድን መሪ አቶ መንገሻ ሞላም ሀብቱ በመሰረተ ልማት ችግር ምክንያት አለማም ብለዋል። ቀጣይ ሀብቱን በማስተዋወቅ ባለሀብቱ ገንዘቡን ፈሰስ እንዲያደርግ ከማስተዋወቅ ባለፈ የተጀመረው የቋንጣ ፋብሪካም ወደ ስራ እንዲገባ ከባለድርሻ አካላት ጋር እየተሰራ ነው ብለዋል። ይህን ጸጋ ይዞ ባለሀብትን ፕሮሞት በማድረግ ወደ ዞናችን መጥተው በአግሮ ፕሮሴሲንግ ዘርፍ ተሰማርተው ኢንቨስት እንዲያደርጉ የተለያዩ የፕሮሞሽን ስራ ይሰራል። ነገር ግን በተጠበቀው ያክል ውጤት እየለማ ነው ብለን ማለት አይቻልም። በመጀመሪያ ሀብታችን መለየት ነው። ምን ሀብት አለን በዛ ወረዳ? የትኛው ባለ ሀብት ደግሞ የትኞች ናቸው? አቅሙ፣ ክህሎቱ፣ ስለ ኢንቨስትመንት ማለት ነው። ፕሮሞ ስራ መስራት ነው። ምቹ ሁኔታዎች መፍጠር ነው። አንዱ ምቹ ሁኔታ የሚባለው አንደኛ የተሟላለት የኢንዱስትሪ መንደር ያስፈልጋል። ለአግሮ ፕሮሰሲንግ ዘርፍ የሚሰማሩ ባለ ሀብቶች፣ ለኮንስትራክሽን ዘርፍ፣ ለብረታ ብረት፣ ለጨርቃ ጨርቅ እየተባለ የዛን እንትን መጀመሪያ ቀድሞ ባለሀብቱን እንትን ከማለት በፊት ምቹ ሁኔታዎችን መፍጠር መቻል አለብን። በአማራ ክልል ከ17 ሚሊዮን በላይ በግና ፍየሎች መኖራቸውን የማዕከላዊ ስታቲስቲክስ በ2012-13 ዓ ም ያወጣው መረጃ ያመለክታል።